Erdoğan. አሁን ያለችን ቱርክ ናት እንዲሁም ከፊት ደምቆ የሚታየው ሙስሊም መሪ ኤርዶጋን ነው። አላህ ሆይ ሚናራዎች ያለ አዛም ማለት ልክ ሰማይ ያለ ኮከብ ማለት ነው። አብዛኛው ሙስሊም ሀገራቶች ይሄን የጋራ አንድነት አይፈልጉትም። ሁሉም ከኔ ዘር ወይንም ጎሳ ነው መሪ መሆን ያለበት ማለታቸው አይቀሬ ነው። ዳግም የሙስሊም ሀገራቶች አንድ መሆን የማይችሉት። አላህ ሆይ ሰዎችን ካለ ፍቅር ጥማትን ካለ ውሃ ንጹህ አየርንም ካለ ሀገራት ተውብን። አሚን። እመኑኝ አላህ ዲኑ ይጠብቃል። የማንንም ፖለቲካ አይፈልግም። በየቦታው በርከት ያሉ ሙስሊሞች አሉ። የኢስላም ጠላቶች ኢስላም እንዲወጉ ድጋፍ የሚያደርጉላቸው የሚያግዟቸው። በጠረጴዛ ዙሪያ ቢመክሩ ሁላችሁም ስልጣናችሁን አስረክቡና በመትኩ ጀነት ይሰጣችሁ ቢባሉ ራሱ ሌላኛው ትልቁ ችግር ምን ያክል ሙስሊም ነው የጀነት ጉዳይ የሚያሳስበው? እንጃ አይመስለኝም። አሚን አሚን። አላሁ አክበር አላሁ አክበር። አላህ እኮ ነገ ስለ ሰላማዊ ግዛት ወይም ስልጣን አይደለም ይጠይቀን። በኡማ ውስጥ ክፍፍል የሚፈጥር ሰዎች ያ በአላህ ዘንድ ያስጠይቀናን የማይቀር ነው። አላማችን ስልጣን ይሆነ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የነጃህ ሚዲያ ተከታታዮች እንደምን አላችሁልኝ? ሁላችሁንም ሰላም ብያለሁ። ዛሬም በድጋሚ በሌላ ቪዲዮ እናንተ መጥቻለሁ። ለዛሬ ጀላችሁ የቀረኩት ቪዲዮ ዓለም አቀፉ ተወዳጁ ዳዒ ዶክተር ዛኪር ናይክ ስለ ረሲብ ጠይብ ኤርዶጋን ወይንም ስለ ቱርኩ ፕሬዝዳንት ኤርዶጋን የተናገረው አስገራሚ ንግግርና ምስክርነት አለ። እሱን ወደ አማርኛ ተርጉምላችኋለሁ። እሱን እንመለከት ይሆናል። ከዛ ወሻገር ደግሞ አንድ ቀረበለት ጥያቄ አለ። ህዝበ ሙስሊም ወይንም ሙስሊም ሀገራቶች ከዚህ በኋላ እንደው አንደሚሆን ተስፋ አላቸው ወይ ተብሎ ተጠይቆ የመለሰው አስገራሚ መልስ አለ። እሱንም እንመለከት ይሆናል። በስተመጨረሻም ደግሞ በኤርዶጋን ዱዓ ፕሮግራማችንን የምንዘጋ ይሆናል ማለት ነው። ሁላችሁም የቪዲዮ ላይክ ሼር ማድረጋችሁ እንዳትረሱ። ይሄ ቪዲዮ በከፍተኛ ሁኔታ ይሰራጭ። በተለይም እኛ ሀገር መጅሊስ አካባቢ ያላችሁ ሰዎች እነ ነቆራ ይሄን ቪዲዮ መጣችሁ ልትመለከቱ ይገባል። የምሬ ነው የምላችሁ። በጣም ወሳኝ ንቁጣ ወይንም ወሳኝ ነጥብ ነው ያነሳው። ለሁሉም የሚመለከት ጉዳይ ስለሆነ እንድትመለከቱ ጋብዛችኋለሁ ማለት ነው። ሁላችሁም ግን አደራችሁን ይሄ ቪዲዮ ላይክ ሼር በማድረግ እንዲሰራጭ አግዙኝ። አሁን በቀጥታ ወደ ቪዲዮቹ። ውድ ተመልካቾች አሁን በቀጥታ የምንመለከተው ቪዲዮ ተወዳጁ ዓለም አቀፍ ዳዒ ዶክተር ዛኪር ናይክ ስለ ረሲብ ጠይብ ኤርዶጋን የተናገረውን አስገራሚ ምስክርነትን የምንመለከት ይሆናል ማለት ነው። ሁላችሁም ላይክ ሼር ያደርጋችሁ ወደ ቪዲዮ። ቱርክ ኦፍ ተርኪ ኢዝ ጎይንግ ቱ ኤንድ ኤንድ ዊ ሃቭ ዋን ቦልድ ሙስሊም ሊደር ዘ ኤርዶጋን። አሁን ያለችን ቱርክ ናት እንዲሁም ከፊት ደምቆ የሚታየው ሙስሊም መሪ ኤርዶጋን ነው። ለአላህ ምስጋና ይገባውና ብዙ ችግሮች ተቋቁሞ ሰይጣኖችን የተዋጋ የሚገኝ መሪ ነው። አላህ ይርዳው፣ አላህ ይጠብቀው። የሚገርመው ዓለም የዚህ መሪ ተቃራኒ ነው። በተለይ ደግሞ የአውሮፓው ዓለም ጠላት ስለሆነ በተደጋጋሚ የመፈንቅለ ሙከራ አድርገውበታል። እኛም ይህም መሪ ለአላህ ነው የሚሰጠው፣ አላህ ነው የሚጠብቀው። አልሐምዱሊላህ ዊ ፕሬ ቱ አላህ ዛት ሜይ አላህ ሰፖርት ሂም። አሚን። አልሐምዱሊላህ ኤንድ ሂ ኢዝ ፋይቲንግ አጌንስት ዘ ዌስተርን ወርልድ ቢይንግ ኢን ዩሮፕ። በአላህ ፍቃድ የሙስሊሙ ዓለም ዳግም በአንድ የእስላም ራእይ ሰንደቅ እንዲሰባሰብ እንመኛለን። ነገር ግን ትልቁ ችግር አብዛኛው ሙስሊም ሀገራቶች ይህን የጋራ አንድነት አይፈልጉትም። ምክንያቱ ደግሞ በሙስሊሙ ዓለም ውስጥ ቢሊዮን ሙስሊሞች በአንድ የእስላም ሰንደቅ አንድ መሪ ስር ቢሆኑ ሁሉም ከኔ ዘር ወይንም ጎሳ ነው መሪ መሆን ያለበት ማለታቸው አይቀሬ ነው። ለዚህም ነው በጣም በሚያሳዝን ሁኔታ ዳግም የሙስሊም ሀገራቶች አንድ መሆን የማይችሉት። ኢንሻአላህ ኢፍ ዘ ሙስሊም ኢዝ አጌን ዩናይትድ ኢን ዋን ባነር. But the problem is most of the Muslim countries would not want to be under one banner. The problem is the Muslim. If all the Muslims today, 2 billion Muslims unite under one, they will start thinking, if he becomes leader, where will my seat go? እንደው ምናልባት ለመስማማት በግድ በኃይል ሳይሆን በውይይትና በሌሎች መንገዶች በጠረጴዛ ዙሪያ ቢመክሩ ሁላችሁም ስልጣናችሁን አስረክቡና በመትኩ ጀነት ይሰጣችሁ ቢባሉ ራሱ ሌላኛው ትልቁ ችግር ምን ያክል ሙስሊም ነው የጀነት ጉዳይ የሚያሳስበው? እንጃ አይመስለኝም። በጣት ብትቆጥሩ ራሱ በጣም ጥቂቶች ነው የምታገኙት። ይህ ራሱን የቻለ ጉዳይ ነው። But the problem is how many Muslim politicians in the world they care for Jannah? How many? I don't know. Any. Maybe you can count on your fingertips. አጂብ. Very few. ለዚህም ሁላችንም አላህን አጥብቀን አንድ እንዲያደርገን ልንመነው ይገባል። በየቦታው በርከት ያሉ ሙስሊሞች አሉ። የኢስላም ጠላቶች ኢስላም እንዲወጉ ድጋፍ የሚያደርጉላቸው የሚያግዟቸው። ታዲያ ከነዚህ ምን ይጠበቃል? በዚህ ሁኔታችንስ ምን ልንሰራ እንችላለን? ይህ እኮ ነው ረሱላችን ሰለላሁ ዐለይሂ ወሰለም ያኔ የተነበዩት። And many of our Muslims are helping the enemies to attack the Muslims. What more do you want? What can you do? This is the state our beloved prophet had predicted. We at least number 1 what you should do. በቅድሚያ በቁጥር 1 እኔ ማን ነኝ ብለን ራሳችንን ጠይቀስኪ ራሳችን ባለቤቶቹን ንየው እንመልከተውስኪ
ቁርአን እና ሱና በትክክል እንከተላለን? አላህ እኮ ነገ ስለ ሰላማዊ ግዛት ወይም ስልጣን አይደለም ይጠይቀን። አላህን ተገዝተነዋል ወይንስ አልተገዛንም የሚለውን ነው። አዎ፣ በአንድ በኩል በኡማ ውስጥ ክፍፍል የሚፈጥር ሰዎች ያ በአላህ ዘንድ ያስጠይቀናል፣ የማይቀር ነው። See to it that you, I should see that I myself, am I following the Quran or Sunnah? Allah will not question me on the Khilafah when I'm not responsible for it. First, Allah will question me, am I following or not? Yes, if I'm someone who can really make a difference, Allah will question me. Ajib. But first I should see that am I doing my faraiz or not? ከሁሉ በፊት ግን ሁላችንም እኔ ማን ነኝ የሚለውን እንመልከት እስኪ። እኔ ተደነገጉ ነገሮችን ፈጽማለሁን ወይንስ አልፈጽምም? ለምሳሌ ሶላት፣ ዘካ፣ ጾም፣ ወደ አላህ ጥሪ፣ መልካም ስራዎች፣ ታማኝነት፣ ከአመጽ መታቀብ፣ እኔን ሁሉ ተግብረናልን? በአላህ ፍቃድ እኮ ሁሉም ራሱን ተመልክቶ እኒህ ነገሮችን ቢተገብር ይህ ኡማ የተሻለ ይሆናል። ትልቁ ችግራችን ቁርአንና ሱና በሚገባ ለማወቃችን ነው። እንደውም በተቃራኒ እኮ ቁርአንና ሱናን አጥብቆ የያዘ ይሄ ከፋፋይ ነው የሚባለው። If everyone takes care about that, inshallah the ummah will become better. But the problem is we don't read the Quran and Sunnah with understanding. And anyone who follows Quran and Sunnah, you say the person is backward. Who is more forward than our beloved Prophet Muhammad sallallahu alaihi wasallam? ከረሱል ሰለላሁ ዐለይሂ ወሰለም በላይ ደግሞ ስለዚህ ኡማ የሚያስብ የሚጨነቅ ማንም የለም። ነብያችንም ሰለላሁ ዐለይሂ ወሰለም በተለያየ መጨረሻው ዘመን የቂያማ ምልክቶች ላይ ተላላቅና ተናናሽ የሚባሉ ምልክቶች እንዳሉ ነግረውናል። ከተናናሾቹ ብዙዎቹ ተከስተዋል፣ ትልልቆቹ መምጣታቸው አይቀሬ ነው። የኢሳ መምጣት፣ ከባድ ጦርነት መከሰት፣ ከዛም በኋላ ደግሞ እስላማዊ ኺላፋ መመስረት። እኛ ያኔ ልንኖርም እንችላለን፣ አመናችሁም አላመናችሁም ግን መሆኑ አይቀሬ ነው። What we should do presently is we should see to it that we do our duty what Allah and the Rasul had told us. That is number 1, your personal. Then your society. ስለዚህ ከሁሉም በላይ ጽራትን ከራሳችን እንጀምር፣ ከዛም ወደ ማህበረሰቡ፣ ከዛም ከፍ ብለን ዓለምን እንቀጥላለን። በአላህ ፍቃድ ቁርአንና ሱናን ከተከተልን ይህንን መመሪያ ካስፋፋን አላህም ያግዘናል። እመኑኝ፣ አላህ ዲኑን ይጠብቃል፣ የማንንም ፖለቲካ አይፈልግም። And inshallah inshallah as long as we stick to Quran and Sunnah, we keep on following it, we keep on propagating it, inshallah inshallah Allah doesn't require you and me or any politician to make his din. ወጥመካቾቼ የመጀመሪያውን ቪዲዮ ተመልክተን ተመልሰን ተገናኝተናን። እንዴት አገኛችሁት? የተሰማችሁን ነገር ኮሜንት ላይ አስቀምጡልኝ። የተናገረው ነገር እንግዲህ ዓለም አቀፉ ዳዒ ዶክተር ዛኪር ናይክ ትክክል ነው፣ ምንም ጠብ የሚል ነገር የለውም። የሙስሊሙ ዓለም ወይንም ደግሞ ሙስሊሙ ማህበረሰብ አንድ እንዳይሆን ያደረጋለው ነገር ምንድነው? አንደኛ ቁርአንና ሱናን በትክክል ያለ መገንዘብ ነው። ሁለተኛ እንደገና ደግሞ የስልጣን ጥም በተለያዩ ሀገራቶች ላይ ስልጣን ጥም፣ ዘረኝነት፣ እነዚህ ነገራቶች እስካልጠፉ ድረስ በፍጹም ሙስሊም ማህበረሰብ አንድ ሊሆን አይችልም፣ እንዳትመኙትም ደግሞ ማለት ነው። በሀገራችን እንኳን እንደምንመለከተው የመጅሊስ ጉዳይ ላይ ማለት ነው፣ ኡማው ታስቦ ስልጣን ተፈልጎ አንደኛ የኡማው ጉዳይ እንዲሳካ ከተፈለገ ንያችን በትክክል በቁርአንና በሱና ያንን መጅሊስ ማስተዳደርና አማና መጎጣት ነው አለ ጉዳዩ። ነገር ግን ንያችን ስልጣን ከሆነ አላህ ሱብሃነሁ ወተዓላ ያን ነገር አያሳካውም። የውስጣችን ንያ ነው መጀመሪያ ቀልቡ ነው የሚታየው። የሆነ ነገር ሲታሰብ ንያችን በቀልባችን ነው አረና ሳርፈው ከዛ ነው የሚጀምረው ማለት ነው። ነገር ግን አላማችን ስልጣን ይሆነ አላማችን ኡማ መካደም ሳይሆን አሁንም ቢሆን ስልጣንና ዘረኝነት ከሆነ በፍጹም አላህ ሊያሳካ አይችልምና ዶክተር ዛኪር ናይክ ሐቂቃውን ቁጭ እናደረገው ለሀገራችንም የሚሆን ትክክለኛ ምክር ነው ለገባው ሰውና ለሚጠቀምበት ሰው ማለት ነው። አሁን በቀጣይ ወደ ሁለተኛው ቪዲዮ ምናልፍ ይሆናል። የረሲብ ጠይብ አርዶጋን አነጋጋሪ የሆነ ዱዓ ምንድን ነው? በየመድረኩ በጣም ይደጋግመው ዱዓ አለ። ይህን ዱዓ እስኪ ምንመለከት ይሆናል ማለት ነው። ተርጉሜላችኋለሁ። ወደ ዱዓው። ፒስ ክስክሰሰርስ ሚናደለሪ ሰን ኤሳንስዝ ብራክማ አላህም። እኛ ዝቅ ያለን ድምፆች ነን። አላህ ሆይ ሙአዚኖችንም ያለ አዛን አትተዋቸው። አላህ ሆይ ንጹህ ማርን ለማቅረብ የሚታትረንም ህዝብ ያለ ቀፎ አትተው። አላህ ሆይ ሚናራዎች ያለ አዛን ማለት ልክ ሰማይ ያለ ኮከብ ማለት ነው፣ ከበረከታቸውም እንዳትከለክለን። አላህ ሆይ በኢስላም መሰረት የቆመችን ሀገር በሙስሊሞች አቆያት። አሚን። ኃይልህንም አጎናጽፈን። አሚን። አላህ ሆይ የጂሃድ ቦታዎችንም ያለ ጀግኖች ክፍተት አታድርገው። አሚን። አላህ ሆይ ከጠላቶቻችን ፊት እንዴት መቆም እንዳለብን ኃይልህንም እንዳትነፍገን። አሚን። አላህ ሆይ እረኛ የሌላቸውንም መንጋዎች ያለ እረኛ አትተዋቸው። አሚን።
አላህ ሆይ ሰዎችን ካለ ፍቅር ጥማትን ካለ ውሃ ንጹህ አየርንም ካለ ሀገር አተውብን አሚን ያ ረብ በእስላም መሰረት የቆመችን ሀገር ያ አላህ ያለ ሙስሊሞች አተዋት አሚን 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 ደሲን ሄፍርዳን ይተን አላሁ አክበር ጋክዳን ሸይጣን አሚን አሚን አላሁ አክበር አላሁ አክበር ወርቶን ካቾች እንግዲህ ቪዲዮ እንደተመለከታችሁት ይሄን ይመስል ነበር ዱዓውንም አሚን እንዳላችሁ ተስፋ አደርጋለሁ ለማንኛውም ወርቶን ካቾች የዛሬ ቪዲዮ አጥር ያለ ነው መልእክቱም ደግሞ ብዙና ከቃላቶች በላይ የሆነ መልእክት ስላለው ነው በውስጡ ቪዲዮን ለማሳጠር የወደድኩት ማለት ነው ለማንኛውም እንዴት አገኛችሁት የተሰማችሁን ነገር ኮሜንት ላይ ታስቀምጡልኝ ይፈልጋለሁ ማለት ነው እንግዲህ አሁን እየተመለከትን እንደምንገኘው በአለማችን ላይ የሙስሊሞች ስቃይ የሙስሊሞች ችግር የሙስሊሞች መከፋፈል በጣም ከእለት ወደ እለት እየሰፋ መጥቷል ለምን ይመስላችኋል አንደኛ በሐዲስ ረሱል ሰለላሁ ዐለይሂ ወሰለም የተነበዩት ነገር ነው ለብዙ እንደምንከፋፈል የተነገረ ነገር ነው ከዛ ባሻገር ግን አንዱ ችግር ደግሞ ወይንም አንዱ ሰበብ ደግሞ አራታችን እኛው ነን እንድንከፋፈል በመሐከላችን ክፍተት እንዲፈጠር ጣላቶቻችን እንዲገቡ ያደረግን ያለነው እኛ ራሳችን ነን በሀገራችን ይፍን እንኳን ብንመለከት ይሄ ነገር እንደው ሌላው ዓለም ተውትና ስለሚበዛብን ማለት ነው የኛው ሀገር እንኳን የመጅሊስ ጉዳይ ስንት ጊዜ ሆኖታል እስካሁን ድረስ አልተፈታም አልሙሂም ከኔ ንግግር በላይ ዶክተር ዛኪር ንግግር ነገሩን ስለጨረሰው መደጋገም አያስፈልግም ሐሳቡ ያልገባችሁ ደጋግማችሁ አዳምጡት ያኔ በደንብ ቢገባችኋል ሙስሊም ማህበረሰብ ለትልቅ ዓላማ ሙስሊም ማህበረሰብ ወደፊት ብዙ ነገሮችን ለማድረግ ሐሳብ ካለው አንድነቱ ሊያጠናክር ይገባል ችግሮች በቁርአንና በሱና ቁጭ ብሎ ጠረጴዛ ላይ ሊፈታ ይገባል ከስልጣን ይልቅ አሁን ቢሆን ንያችንን ሙስሊሙን አገልግል የሙስሊሙን ኡማ እንባ ማበስ እዛ ላይ ሊሰራ ይገባል ንያ ካልተስተካከለ ማንኛውም ነገር ሊሳካ አይችልም ማንኛውም ነገር ወደ ተግባር ሊቀየር አይችልምና እዛ ላይ በሰፊው ልሰሩት ይገባል ብዬ አስባለሁ ላይክ እናንተ ባላይ ነገራቶችንም ባላቅም ነገር ግን የተሰማኝ ስሜትና እንደ አንድ ሙስሊም ወይ ደግሞ በሀገሬ ላይ የሙስሊሞች ጉዳይ ተንቀራፎ ብዙ ብሶቶችን ከእለት ወደ እለት ያስተናገደ እንደመኖሩ መጠን የተሰማኝ ነገር መናገር ሳለብኝ ብዬ ነው ይህንንም ሐሳብ ለመናገር የወደድኩት ማለት ነው እናንተ የተሰማችሁ ነገር ደግሞ ኮሜንት ላይ ታስቀምጡልኝ እፈልጋለሁ ለዛሬ የነበረኝ ቪዲዮ እዚህ ጋር ጨርሳለሁ ውድ ተመልካቾቼ ቪዲዮ ይጠቅማል ብላችሁ ካሰባችሁ ሁላችሁም ቪዲዮውን ላይክ ሼር በማድረግ ይሄ ቪዲዮ በከፍተኛው እንዲሰራጭ በኩላችሁን አስተዋጽኦ አበርክቱ ለዛሬ የነበረኝ ቪዲዮ እዚህ ጋር ጨርሳለሁ በቀጣይ በሌላ ቪዲዮ እስክንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ